አንተ ፍቅርን በኃይል ለመግዛት በመከርክ ቁጥር በተፈቀረው ልብ ውስጥ ግን ጥላቻ ነው ተፈጠረ። ለምን ጥላቻ ነው ተፈጠረ? ፍቅር ከሰጠው ፍቅር ሊመለስልኝ ይገባል እንጂ ጥላቻ አይደለም። ተናስተልን ዮናስ እንደምን አለ? ተናስተልኝ አለን ይመስገን። ምን ያህል ጊዜ ነው ሔርሜላ ከተሰራ? 17 አመት ነው ተለረጅም ጊዜ። ጾታዊ ጥቃትን መነሻ አድርጎ የተሰራ በጣም ቆንጆ ፊልም ነውና ከ17 አመት በኋላ የተለየውቅና አግኝታቸዋል። እና በጣም የሚገርም ነው። ሲናውራ ምንድነው ያገኛችሁት እውቅና? ማን ነው የሰጠው እውቅናውን? እውቅናው በኢትዮጵያ የህግ ባለሙያዎች ሴቶች ማህበር በእነሱ ነው ይሄንን እውቅና ያገኘነው። እንግዲህ ይሄንን ኬዝ የሔርሜላን ኬዝ መጀመሪያ የያዙት የነበሩት እነሱ ናቸው። እና ያው ወቅቱ በጣም አነጋጋሪ የነበረ ከሴት ልጅ መብት እኩልነትና ፍትህ ጋር በተያያዘ በጣም ትልቅ አጀንዳ የነበረ እና ያው ሀገሩን ያነቃነቀን የነበረው። ስለዚህ ያንን ታሪክ በመፍራታችንና ሰምሃው አስተዋጽኦ በማበርከታችን ያንን አስመልክቶ እውቅና ሰጥተውናል ማለት ነው። ያው እንግዲህ ይሄ ፊልም ከተሰራ በጣም አመታት ተቆጥረዋል እና እንደው በጣም የዘገየ አልመሰለህም? አሁን ይሄ አካል እውቅናውን ሲሰጥ ይሄን ሁሉ አመት ለምን መቆየት አስፈልገው የሚሉ ሰዎች ይኖራሉና ምናልባት እናንተ ያገኛችሁት መረጃ ካለ? አይ እነሱ አይ ቲንክ ይሄንን የሽልማት የጀመሩት በዚህ አመት ነው። ገና መጀመራቸው ነው ወይ ሽልማት ባንለው እውቅና። ስለዚህ አይ ቲንክ እነሱም ከዚህ በኋላ በተለያዩ ላይ የተሰሩ የሴቶችን ጉዳይ እና ፍትህን አስመልክቶ የሚመለከቱ የጥበብ ስራዎችን ከዚህ በኋላ እውቅና ለመስጠት መንቀሳቀስ ጀምረዋል። ስለዚህ ለእነሱ የመጀመሪያቸው ነው። በሌላ በኩል ግን በማህበረሰቡ በደንብ የታወቀና በተቻለን መጠን ንቅናቄና አዌርነስ ለመፍጠር የተሞከረበት ስራ ስለነበረ አይ ቲንክ በሰዓቱ እሱን ግብ መቷል ብዬ አስባለሁኝ። ስራውን ያን ጊዜም ስንሰራው ከእነሱ ጋር ነው የሰራ ነው። ሚንስ ከእነሱ ጋር የሰራ ነው ማለት ሪሰርቾችን ዴታዎችን የምንፈልጋቸውን ከነሱን ያገኘ ነው መረጃዎችን ምንስ ደነበረው። ስለዚህ በቅርበት ስራውን ያቆታል እኛም ምን ያህል ኢንቮልቭ እንዳደረግን ያቆታል። ከሰራነው በኋላም በሰዓቱ አንድ የኢትዮጵያን ኢንተርናሽናል ፊልም ፌስቲቫል የሚባል ነበረ። ያን ጊዜም አንድ ሽልማት አግኝተናል። በሰዓቱ ግን አላማው ምንድነው የፊልሙ በማህበረሰቡ ላይ ተጽዕኖ እንዲፈጥር የመንግስት አካላት ጉዳዩን አይተው በደንብ ያለውን የህግ ክፍተት ማሟላት የሚቻልበትን ነገር ለመፍጠር ነው የኛ አላማ የነበረው። ግን ቢዘገይም አሁን ታሳቢ አድርገው ቦታ መስጠታቸው በጣም ደስ ይላል። በተለይ ከኔ በላይ ደግሞ ያኔ በሰዓቱ የሰሩ ባለሙያዎች፣ አክተሮች፣ ቴክኒክ ሰዎች አይ ቲንክ ለእነሱም ትልቅ ሪኮግኒሽን ነው ብዬ አስባለሁ። በጣም ደስ ይላል። ላይ ሔርሜላ ቀደም ሲል እንዳልኩት በሀሳብም ከዛ ባለፈ ደግሞ ምልህ ጊዜው በሚጠይቅ ቀው ቀረጻም ጭምር አሁን ላይ ላሉ ፊልሞች የራሱ የሆነ አስተዋጽኦ አበርክቷል እና እንኳን ደስ አለ ለማለት ወዳለውኝ ሔርሜላ። ከዛ በኋላ እኮ ነው ብዙ ፊልም ማምረት የጀመርከው። አዎ ደስ ይላል። አይመስልም ይገለጣል። አዎ እውነት ነው። ዮኒ ግን እንደው ካገኘው ዘንድ በጣም እየጠፋ ይመስለኛል የፊልም ስራ ላይ እና ምን እያሰብክ ነው? ማለት አንድ ሰሞን በጣም ብዙ ያመረትክ ነበረ ፊልሞችን በጣም በተከታታይ ታሳይ ነበር እየሰራህና የዘገየህ አልመሰለህም? ምን እያሰብክ ነው? በሰዓቱ ብዙም ፊልም ሰሪ አልነበረም እኛ በብዛት በመናመርት ጊዜ። ስለዚህ አትሊስት ያን ክፍተት ሞልተናል። አሁን ግን በጣም ብዙ ፊልም አምራች አለ። ስለዚህ አንድ ለነሱ ምድል መስጠት ያስፈልጋል። ለእኛም ረፍት ነው። ፊልም ፕሮዳክሽን ውስጥ አግባ እንጂ ያው ከፊልም ጋር የተያዙ ስራዎችን እንሰራለን። አሁን በዚህ በፊቸር ፊልም ለመምጣት ግን አንዳንድ እንቅስቃሴዎች ጀምረናል። እንመጣለን። ፊቸር ፊልም አስመልክቶ ግን ያው ተያዥ የሆኑ ፊልም ስራዎች እንሰራለን። ጉማስ የተዘጋጃችሁ ነው? በየጊዜው አዳዲስ ነገር አለው እና ዘንድሮም ያሰባችሁት ነገር እንዳለ ሰምቻለሁኝ። አዎ አሁን የ8ኛውን ጉማ ብራንዲንግ እና ዲዛይኖች እየተሰሩ ነው። ምዝገባ በዚህ ሳምንት ይጀምራል። እንዲሁም ደግሞ ያው 8 አመት ረጅም አመት ነው። በዚህ ምክንያት ወደ 9 አዳዲስ ካታጎሪዎች ይኖራሉ የዚህ አመት ጉማ ላይ። እንዲሁም ተያያዥ የሆኑ ኢቨንቱን ሊያደምቁ የሚችሉ ተከታታይ ፕሮግራሞችም ብቻ ከባለፉት አመቶች በተለየ መንገድ እያዘጋጀን ያለ ነው ለዚህ አመት። ስለዚህ ዘንድሮ ጉማ 9 አዳዲስ ካታጎሪ ይኖረዋል ቀደም ሲል ከምናውቀው ባለፈ ማለት ነው። ከዚህ በፊት 19 ነው የነበረን። አሁን 28 ነው። 9 ስናስገባ ወደ 28 ማለት ነው። ወደ 28 ካታጎሪ ከፍ አለ ማለት ነው። አዎ በጣም ደስ ይላል። ስለዚህ በተለየ መንገድ ጠብቁን እያልክ ነው? አዎ በጣም ትልቅ ነው የሚሆነው ይዘ አይነት። አይ በጣም ደስ ይላል። ለማንኛውም ሔርሜላ ከተሰራ ከ17 አመት በኋላ የተለየ እውቅና አግኝቷልና ስለዚህም እንደዚሁም ስለ ጉማም
መረጃ ስለሰጠህን ዮናስ ብርሃን መዋና አመሰግናለሁ። መልካሙን ሁሉ መኝልሃለሁ። በጣም አመሰግናለሁ።